የቀይ ለባሾች ተልእኮ በመቀሌ እና የመከላከያ ጥብቅ መልእክት። ጀግናው የመከላከያ ሚኒስቴር ስለ አሁናዊ የመቀሌ ሁኔታ መግለጫ ሰጥቷል። መከላከያ ሚኒስቴር በማህበራዊ ትስስር ገጹ እንዳስታወቀው መቀሌ ገብተው የነበሩት ቀይ ለባሾች በመቀሌ ምን እንደሰሩ ለህዝብ ይፋ አድርጓል። መቀሌ ከተማ በአሁኑ ሰዓት ምን እንደምትመስል ያሳወቀው ሲሆን የ33ኛ አባይ ክፍለ ጦር ከህግ ማስከበር ዘመቻው ለተመለሱ ሹፌሮች አቀባበልና የምስክር ወረቀት እንደሰጠም ለማወቅ ችለናል። በዛሬው መሰናዷችንም የመከላከያ መግለጫ መቀሌንና ቀይ ለባሾችን በሚመለከት ያወጣውን መረጃ ወደ እናንተ እናደርሳለን። ከአጫጭር የመከላከያ መረጃዎችን ጀምርና መቀሌን ወደሚመለከት ጥብቅ መረጃዎችን እናልፋለን። የ33ኛ ክፍለ ጦር አዛዥ ተወካይ ኮሎኔል ሽፈራው ቢልሶ እንደተናገሩት ህወሓት ሀገርን ለማፍረስ በሰራዊታችን ላይ የፈጸመው ክህደትና ጥቃት መላው ህዝባችንን ያስቆጣ ተግባር ሲሆን፣ በተለይም በአስከርካሪነት ሙያ ላይ የተሰማራችሁ ሀገር ወዳድ ሙያተኞች ላደረጋችሁት ህግን የማስከበር ተጋድሎና ለከፈላችሁት መስዋዕትነት ክብርና ምስጋናችን የላቀ ነው ብሏል። በጦርነቱ መሃል ሆናችሁ ሙቀቱ ብርዱና ውሃ ጥሙ ሳይበግራችሁ የክፍለ ጦሩ አካል በመሆን ከሎጂስቲክስ አገልግሎት እስከ ተዋጊነት ድረስ ላደረጋችሁት የጀግና ስራ ሀገርንና ህዝብን በማዳን ታሪክ የማይረሳ ጀብድ መስራታችሁን በለቱ ተናግሯል። የአብይ ጊዜ የሰላም አስከባሪ ኃይል የኢንስፔክሽን ምክትል ኃላፊ በሚስተር ዲሚትሪ ሶቦልቭስኬት የተመራው ልኡካን ቡድን በ25ኛው ሞተራይዝድ ሰላም አስከባሪ ሻለቃ የመጀመሪያ ዙር ኢንስፔክሽን አካሂዷል። ልኡካን ቡድኑ በፍተሻው ወቅት የሻለቃውን የግልና ቡድን ትጥቆች፣ ተተኳሾች፣ ለተለያየ ግዳጅ የሚያገለግሉ ተሽከርካሪዎች፣ የምህንድስና ማሽኖች፣ የምግብ ማቀዝቀዣ ኮንቴነሮች፣ ጄኔሬተሮች፣ የአድማ በተና መሳሪያዎችና ሌሎች በርካታ ለሰራዊቱ ግዳጅ የሚያገለግሉ ቁሳቁሶችን አያይዝና አጠቃቀም በተመለከተ ዝርዝር ፍተሻ አካሂዷል። ሚስተር ዲሚትሪ እንደተናገሩት ሰራዊቱ ለታጠቃቸው መሳሪያዎች የሚያደርገውን እንክብካቤና ጽዳት አድንቆ በተለይ ሰራዊቱ በመሳሪያዎቹ የመጠቀም አቅሙ የተባበሩት መንግስታት ድርጅትና የፍተሻ ቡድኑን መመዘኛምና ፍላጎት ያሟላ ሆኖ እንዳገኙት ገልጿል። የሻለቃው ዋና አዛዥ ኮሎኔል ሌንጮ ኢደዎ በበኩላቸው መላው የሻለቃው አመራርና አባላቱ በመደበኛ ስራቸውም ሆነ በተጓዳኝ በሚሰሩ ስራዎች ባደረጉት ከፍተኛ ርብርብ ሀገራቸው ከዘርፉ የምታገኘውን ገቢ 100% በማስገኘት የሀገራቸው ሰላም አምባሳደር መሆናቸውን ዛሬ ዳግም በዚህ ዘርፍ ማረጋገጣቸውን ገልጿል። የሻለቃው የኢንስፔክሽን እና የክፍያ ክትትል ኃላፊ ሻለቃ አበበ ሀጎስ በየደረጃ ያለ አመራር በአንድ በኩል የኦፕሬሽናል ስራዎች እንከን ሳይገጥማቸው እንዲፈጸሙ በማድረግ፣ በሌላ በኩል ደግሞ ሀገራቸው ከዘርፉ የምታገኘው ገቢ እንዳይቀንስ በማሰብ ሁለቱንም ስራዎች አቀናጅቶ በመምራት አመራሩ ከፍተኛ ሚና መጫወቱን ገልጿል። የመቀሌ አሁናዊ ሰላም ሁኔታ እና የቀይ ለባሾች ሚና በመቀሌ። በመከላከያ ሚኒስቴር የተሰጠ መግለጫም የትግራይ ክልል ዋና ከተማ ናት። ከአዲስ አበባ 783 ኪሎ ሜትር ወደ ሰሜን ትገኛለች። ከ300,000 እስከ 350,000 የሚገመት የህዝብ ብዛት ስላላት ከሰሜን ኢትዮጵያ ትልቋ ከተማ ያደርጋታል። መቀሌ ለአጼ ዮሐንስ አራተኛ የኢትዮጵያ ዋና ከተማ በመሆን በ19ኛው ክፍለ ዘመን ነው የተመሰረተችው። መቀሌ ኢትዮጵያ ውስጥ ከሚገኙ ከተሞች በንግድና ትምህርታዊ ማዕከልነቷ ትታወቃለች። በታላቁ አፍሪካ ጀነራል ራስ አሉላ አባነጋ የተሰየመ ዓለም አቀፋዊ አየር ማረፊያ አላት። በተጨማሪም እንደ መስፍን ኢንዱስትሪያል፣ መሶቦ ሲሚንቶ፣ ሌሎች ፋብሪካዎችና መቀሌ ዩኒቨርሲቲን የመሳሰሉ ትላልቅ ተቋማት በከተማዋ ይገኛል። አንድ በ2013 ዓ.ም ተመረተ መግቢያ ላይ ትግራይና መቀሌ ምን ገጠማቸው? የክልሉን ህዝብ ሀገር ወዳድነት፣ ስነ ምግባርና እምነት የማይመጥን በታሪክ ደርሳናት ላይ ተመዝግቦ በአሳፋሪነቱ በግንባር ቀደምት የሚጠቀስ እኩይ ተግባር ተፈጸመ። የረጅም ዘመን ታሪክ ያላት ኢትዮጵያና ህዝቦቿ በትዕግስት የማይመለከቱት ቀይ መስመር ታለፈ። ጥቅምት 24 ቀን 2013 ዓ.ም ሰራዊታችን ላይ ለጆሮ የሚዘገንን በታሪክ ታይቶ የማይታወቅ ክህደት በሰራዊታችን ላይ ብቻ ሳይሆን በገዛ ሀገሩ ላይ የፈጸመው የጁንታው ስብስብ የተሰጠ የአጸፋ ምላሽ ከጠበቀው በላይ ከባድ ነበረ።
ህዝባዊ ተቃውሞ ከአዲስ አበባ መንደር ስልጣኑ ከተባረረ በኋላ የከተመበት የመቀሌ ከተማን የማይነካውን ነካክቶ መንግስት ወደ ህግ ማስከበርና የህልውና ዘመቻ ከገባ በኋላ በመሸገገው የቆየት ድል እንደሌለው ሲረዳ እኔ ከሞት ሰርዶ ይብቀል በሚለው የእንስሳው ቢል ጥፋት ደገሰላት። ከአስር ሺህ በላይ ወንጀለኞችን ፈቶ ለቀቀም። አልመዳ በተባለው የጨርቃጨርቅ ፋብሪካ የፌዴሪ መከላከያና የኤርትራ ሰራዊት የደንብ ልብስ አምርቶ ለወንጀለኞች በማልበስ ህዝቡን ይዘርፉ፣ ይገድሉ እና ይደፍሩ ዘንድ አሰማራ። በህግ ማስከበርና የህልውና ዘመቻ ሰራዊታችን ጁንታውን እየደመሰሰ ወደ መቀሌ ሲገሰግስ ነዋሪዋ ላይ ጉዳት ሳይደርስ እንዴት በጥንቃቄ በቁጥጥር ስር ለማዋል እንደሚቻል እቅድ ተነደፈ። እቅዱም ተግባራዊ በማድረግ ከሃዲው ኃይል ያሰበው ሳይደርስ ከተማውን ተቆጣጥረው ለነዋሪዎቹ ምቹ ሁኔታ ፈጥረው ታሪክ የማይዘነጋ ውለታ ለህዝባቸው ከዋሉት የሰራዊታችን ክፍሎች ውስጥ የልዩ ዘመቻዎች አንደኛና ሁለተኛ ብርጌዶች ግንባር ቀደም ሚና ተጫውተዋል። ሰሞኑን ለስራው ጉዳይ ወደ መቀሌ በተጓዝንበት ወቅት የብርጌዶቹን አመራርና አባላት አነጋግረን ነበርም። ምላሻቸውም እንደሚከተለው አጠናቅረናል። ሁለተኛ፣ ጁንታው የኔ በሚለው ህዝብ ላይ የፈጸመውን ክህደት፣ ያደረሰውን ጥፋት ከሃዲው ቡድን እብሪቱ ተንፍሶ ወደ መቃብሩ ሲቃረብ መጀመሪያ እንዳደረገው ህዝብ የሚገለገልባቸውን መሰረተ ልማቶች ማውደም ነው። አውራ ጎዳናዎችን፣ ድልድዮችንና የአውሮፕላን ማረፊያዎችን በዶዘር ማፈራረስ ተያዘም። የትግራይ ህዝብ ፈሪሃ እግዚአብሔር ያለው ለእምነቱ ትልቅ ስፍራ የሚሰጥ ታላቅ ህዝብ ነው። የሁሉም ታላላቅነቶች መግቢያ በመሆኑ በርካታ ቅዱስ ስፍራዎች አሉት። ታላቁን የሙስሊም ማህበረሰብ የታሪክና የእምነት ስፍራ አልነጃሽን ጨምሮ አክሱም ጽዮን የሁሉም የኦርቶዶክስ እምነት ተከታዮች እንዳይናቸው የሚያቸው ገዳማትና አግባራት በዚሁ ክልል ይገኛሉ። የትግራይ ህዝብና ህወሓት አንድ ናቸው ብሎ ሲደሰኩር የነበረው ከሃዲው ቡድን ምኑም ህዝቡን የማይመስል መሆኑን ያሳየው እነዚህን ክቡር ስፍራዎች የጦር ምሽግ አድርጎ በመጠቀም ነው። ከባባድ መሳሪያዎችን ጠምዶ የጥይት ማከማቻ አድርጎ ተጠቅሞባቸዋል። በእነዚህ ስፍራዎች ሆኖ ሲተኩስባቸው ሰራዊቱ አጸፌታ ባለመስጠት ለህዝብና ሴቱ ያለውን ክብር መስዋዕትነት በመክፈል ጭምር አሳይቷል። ከሁሉም የሚገርመው በሽሽት ወቅት ራሱ በህዝብ ቁሳዊና መንፈሳዊ ሀብቶች ላይ ጉዳት እያደረሰ መልሶ ሰራዊቱን እንደፈጸመ በማድረግ ባሉት አማራጮች ሁሉ ተጠቅሞ የሚነዛው ፕሮፓጋንዳ ነው። ሁሉ አድሮ የተጋለጠ ቢሆንም ቅጥፈቱን አጠናክሮ ቀጥሏል። ለዚህ ደግሞ በድሃው የኢትዮጵያ ህዝብ ሀብት አንድ ላቆ ያኖራቸው የነበረው በውጭ ሀገራት የሚኖሩ ጀሌዎቹ ዋነኞቹ ቀጣፊዎች ናቸው። የሐሰትና የፈጠራ ወሬዎች ፈብራኪዎችም ናቸው። በክልሉ የነበሩ የጤና ተቋማትን ከመዝረፉም በላይ መልሶ አገልግሎት እንዳይሰጡ አድርጓል። እሱ ከሌለ እናቶች በህክምና እና መድኃኒት እጦት ቢሞቱ ደንታው እንዳልነበረ በእኩይ ተግባሩ አረጋግጧል። ከሁሉ በላይ የሚገርመው በከተማው በህግ ቁጥጥር ስር የነበሩ ወንጀለኞችን የሰራዊቱንና የኤርትራን ዩኒፎርም በማልበስ ከእስር ለቆ ህዝቡ ላይ የሚሰሩትን ወንጀል ለሰራዊታችን በመስጠት የፕሮፓጋንዳ ትርፍ ለማግኘት የሚያደርገው ጥረት ነው ይላሉ ቀይ ለባሾቹ። በትግራይ ምድር የነበሩ የመንግስትና የግል ተሽከርካሪዎችን ለጦርነት ዓላማ አውሏቸዋል። ገሚሶቹ ተሽከርካሪዎች በብድር የተገዙ መሆናቸውን በመግለጽ ባለ ንብረቶቹ ቢማጸኑም ሰሚ ጆሮ አልነበራቸውም። ሶስተኛው፣ የከተማዋ አሁናዊ ሁኔታ። ለመሆኑ ከዚያ ሁሉ የጥፋት ተግባራት በኋላ የመቀሌ ከተማ አሁን የምትገኝበት ሁኔታ ምን ይመስላል? ለነባራዊ ሁኔታው አመራርና አባላቱ ያከናወኑትና እያከናወኑ የሚገኙትን ተግባራትም ይገልጻሉ። ጁንታው ዘርፎ የደበቃቸው ነዳጅን ጨምሮ የተለያዩ መሳሪያዎች፣ የህክምና መገልገያዎችና መድኃኒቶች እንዲሁም በወንጀል የሚፈለጉ የተለያዩ ግለሰቦች በቁጥጥር ስር ውሏል። ወንጀለኛን አድኖ ለህግ የማቅረብ ተግባራትም ተጠናክሮ ቀጥሏል። ቀይ ለባሾቹ እንደሚሉት ውጤቱ የተገኘው በህዝቡ ትብብርና ጥቆማ ነው። አደኑን በሚፈለገው ደረጃ ለመፈጸም የጁንታው ፕሮፓጋንዳ የተወሰነ ጫና መፍጠሩ አልቀረም። ህዝቡ እንዳይረጋጋ በውስጥና በውጭ የሚገኘው የጥፋት ማሽኖቹና ርዝራዦቹ የሐሰት ወሬዎችን ይነዛል። የጥፋት መልእክት ወረቀቶችን ለመበተን ይሞክራል። እስከ አፍንጫው ታጥቆ ያልቻለውን ውጊያ አሁን በየጎሬው ተበትኖ የቀረው ቡድን በቅርቡ አሸንፌ መቀሌን እቆጣጠራለሁ እያለ የተለመደውን ቅጥፈቱን ከሞት አፋፍ ሆኖም ቀጥሏል ይላል አባላቱም።
እንደነሱ ገለጻ ከሆነ አሁን ግን ህዝቡም ከፍራቻ እየተለቀቀ ከህዝባዊ ሰራዊት ጎን መቆም ጀምሯል። ወንጀለኛን በማደኑ ተግባርም ወሳኝ ድጋፍ እያደረገ ነው። ጁንታው ህዝቡ ጠንቅቆ ለሚያውቀው የኢፌድሪ መከላከያ ሰራዊት ያልሆነ ገጽታ ለመስጠት የሰት ፕሮፓጋንዳ ሲነዛ ቆይቷል ብሎናል። በዚህም መደናገር ፈጥሮ ነበረ። አሁንስ አመራርና አባላቱ አሁንም የሚሉት አላቸው። ህዝብ ተረጋግቶ ወደ ዕለት ዕለት ተግባራቱ ተመለሷል። በተለይ በመቀሌ ከተማ ሁሉም አገልግሎት መስጫ ተቋማት ስራ ላይ ናቸው። የወትሮ እንቅስቃሴውም ቀስ በቀስ ወደ ነበረበት በመመለስ የጁንታው ህልውና ቀስ በቀስ እያከተመ ይገኛል። የመቀሌን ከተማ ወደ ነበረችበት የተረጋጋ ሁኔታ ለመመለስ ብዙ ስኬታማ ተግባራት ተከናውኗል። ወንጀለኞቹን አድኖ በቁጥጥር ስር የማዋል ስራ የልዩ ዘመቻ ክፍሎች ከሌሎች አህዶችና ጉዳዩ የሚመለከታቸው አካላት ጋር በማከናወን ላይ ይገኛሉ። የኮማንዶ አባላት የከተማውን ህዝብ ሰላም አስተማማኝ የማድረግ ፍላጎትና ተግባራት በህዝቡን በመታመኑም ለጋራ ዓላማ በጋራ የመስራት ጅምሩ አበረታች መሆኑን አረጋግጦልናል። ቀይ ለባሾቹ ህዝባዊ ባህሪያቸውን ጠብቀው ወደ እምነት በቀየሩት ከራስ በፊት ለህዝብና ለሀገር በሚለው ወርቃማ እሴታቸው እየተመሩ ተልኳቸውን ከከተማው ነዋሪዎች ጋር እጅና ጓንት ሆኖ በውጤታማነት እየፈጸሙ ይገኛሉ ሲል መከላከያ ሚኒስቴር ለህዝብ አሳውቋል። የተከበራችሁ የማዕበል መረጃ ቤተሰቦች አሁን የያዝላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸርን ሰንብት።